لاي يتتكسو بتلي لمقدسو مفرس واننيا مكنيات يميهونو تلكو عمز من اندهونا جيتا يسوس كريستوس تناغروان ارسو من دنو بنبيو بدانئيل يتبالو يتفات ركسات نو يا يتفات ركسات بما يقباو سفراك اومو ستايو انبابيو يستول يلا بزي بمراف اسراسوست تمرتوست جيتا سلو دفيتو جيزي سلممتعتو زمن سلفردو زمن بمياستم ربت وقت ايتنا قريالو بواننات سباتون يمكرا عمتاتنو اياستاو وسيالو بتنبيت دانيل يتنقرون سبانيون سبائي نو جيتا يسوس كريستوس بزي سفرالاي يقلتو يالو بزي زمن يميهونو نقرو جنو بمن ناقر اياستمارا يالو تاديا አሁን ይህ የጥፋት ርክሰት የሚቆምበት ጊዜ በትንቢተ ዳንኤል ላይ እንደተነገረው በሱባኤው እኩሌታ ላይ ነው ይሄ የጥፋት ርክሰት የሚቆመው ወደፊት ባለው ከቤተ ክርስቲያን መነጠቅ በኋላ ባለው በመከራው ዘመን አጋማሽ ላይ የሚደረግ ነው ሰይጣን በሙሉ ኃይሉ በሙሉ አቅሙ በሚሰራበት ዘመን ሱባኤው 7 ዓመት ነው የሱባኤው እኩሌታ ደግሞ 3 ዓመት ተኩል ነው ይሄ በትንቢተ ዳንኤልና በዮሐንስ ራእይ ቋንቋ ዘመን ዘመናት የዘመን እኩሌታ ተብሎ የተቀመጠው ነው ታዲያ የመጀመሪያው የሱባኤው አጋማሽ ወይም የመጀመሪያው 3 ዓመት ተኩል ልክ እንዳበቃ የዘወትሩ መስዋዕት ይቀራል ዳንኤል 9 ላይ እንደምናነበው የዘወትሩ መስዋዕት ማለት ለእግዚአብሔር የሚቀርበው መስዋዕት ይቀርና በመትኩ የጥፋት ርክሰት ይቆማል የጥፋት ርክሰት ምንድነው ጣዖት አምልኮ ነው በተቀደሰው ስፍራ በማይገባው ስፍራ ማለት በእግዚአብሔር ቤት ውስጥ የአውሬው ምስል እንዲቆም ይደረጋል ጣዖት እንዲመለክ ይደረጋል በሁለተኛው ተሰሎንቄ ምዕራፍ 2 ላይ እንደምናየው የክርስቶስ ተቃዋሚው ምንድነው የሚያደርገው እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በግልጽ ማለት ነው እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ውስጥ ይቀመጣል አምላክ ከተባለው ሁሉ በላይ ራሱን ከፍ ከፍ ያደርጋል የክርስቶስ ተቃዋሚ እና በዚያ ጊዜ ያው የክርስቶስ ተቃዋሚ ሐሰተኛው ነብይ ማለት ነው በዮሐንስ ራእይ የተጠቀሰው ሁለተኛው አውሬ በሚገርም ሁኔታ ለዋናው አውሬ ለሚመጣው አለቃ የሚሰራ በመሆኑ በኢየሩሳሌም ባለው ቤተ መቅደስ ውስጥ ጣዖት እንዲመለክ ያደርጋል የተቀረጸ ምስል እንዲገባ ያደርጋል ያውሬው ምስል እንዲተከል ሰዎችም እንዲሰግዱለት ያደርጋል ያንንም ያደርገው እንደውም ተአምራትን ምልክቶችን ድንቆችን እየሰራ በማታለል እንደሆነ ተገልጿል ታዲያ ያን ጊዜ አንባቢው ያስተውል በማለት በጊዜው የሚኖሩ ከእስራኤል የሆኑ የመንግስት ወንጌል አማኞች የእስራኤል ቅሬታዎች ማድረግ ያለባቸው ነገር ይናገራል በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ በሰገነትም ያለ ወደ ቤቱ አይውረድ ከቤቱም አንዳች ይወስድ ዘንድ አይግባ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ በዚያም ወራትም ለርጉዞችና ለሚያጠቡ ወዮላቸው ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ ይላል እንዲሸሹ ነው የሚነግራቸው እዚህ ስፍራ ላይ በየስፍራ ያሉ ሰዎችን እግዚአብሔር አስቧል በይሁዳ ያሉ ሲል በጠቅላላ በዚያ ያሉ ቅሬታዎችን የሚመለከት ነው ቦታዎችን ይጠቅሳል በሰገነት ያሉትን ከፍ ባለ ስፍራ ላይ ያሉትን ወደ ቤት እንዳይገቡ በዛው እንዲሸሹ ይናገራል እንደዚሁም በእርሻ ያለ ስራ ላይ የሚገኙ ውጪ ያሉ እቤት ሆኖ ሰገነት ላይ የሚገኙ ወደ ቤት ውስጥ ገብተው ምንም ነገር እንዳያደርጉ አንዳች ነገር ለመያዝ እንዳይገቡ የሚናገረውን ያህል ውጪ በስራ ቦታ በእርሻ ቦታ ያሉትን በዛው እንዲሸሹ ነው የሚናገረው እንደዚሁም ደግሞ በቤት ብዙ ጊዜ የሚቀመጡ እርጉዞችና የሚያጠቡ እነሱም ቢሆን እንዲሸሹ ነው እየተነገራቸው ያለው
بكا ارغوزوچ يمياطبو انسونم بيون اغزابير اسبوال ماملچا يازگاجلاچوال بكريستوس اسكونو درس مالتنو اندگنا بكرمت ويم بسنبت اندايهون صليو يلال ادناقافي مالت ششتاچون ليازگي ليز يميچل نگر بمولو تاسبوال سلازي صليو تبلوال اغزابير صلوتن يسمال بمهونوم لنزيولو يماملچا يمشاشا منگدن يازگاجال بيوحنس رائي مئراف 12 لاي سلاسيتيتو سيناگر زندو كهالوا ونز ميالوها بميافسبات جيزي مندنو مدر رداشات إلا وهاون وات أجلال ودبرها ششتان دته دقمو ينسر كنفوج تسطوات إلا يا مالت مندنو إسرائيلن اقزابر انديت اندمي ردا يكدوسان انسالوت انديت اندمي سما يميا ملكتنو اياتشوت بتام دسيميل نگرنو كبر لقزابر يهون انا يتفات ركست بمقومو مكنيات መከራ ይመጣል የመከራው መጠን ግን እዚህ ጋር ተገልጿል ቁጥር 19 ላይ በዚያ ወራት እግዚአብሔር ከፈጠረው ፍጥረት መጀመሪያ ጀምሮ እስከ አሁን ድረስ ያልሆነ ደግሞም የማይሆን የመከራ አይነት ይሆናል ይላል በቃ ተመሳሳይ የሌለው ትዩ የሌለው በታሪክ ሊጠቀስ የሚችል ምንም አይነት የሚመስለው ነገር የሌለ መከራ ይኖራል በዓለም ላይ ከዛ በፊት ተደርጎ የማያቅ ነገር ነው የሚሆነው ዓለማችን እስካሁን ብዙ አይነት መከራዎችን አስተናግዳለች በሰባ ዓመተ ምህረት ብዙ አይነት መከራ ሆኗል በእስራኤል በኢየሩሳሌም በጣም ዘግናኝ ነገሮችን እኛም በታሪክ እናነባለን እንሰማለን ከዛ በኋላ በመስቀል ጦርነት ብዙ ነገር ሆኗል በዓለም ላይ ከዛ በኋላ ደግሞ በአንደኛውና በሁለተኛው ዓለም ጦርነት ብዙ ነገር ሆኗል በዓለም ላይ ብዙ መከራዎች ታይቷል በዓለማችን ላይ ብዙ ቸነፈሮች ብዙ የመሬት መንቀጥቀጦች ሌሎችም የተፈጥሮና ሰው ሰራሽ አደጋዎች ተፈራርቀውባታል ይቻለም በዘመናችንም እያየን ነው በዓለም ላይ አገሮች በጦርነት እንዲሁም በሽብር ተግባራት በተለያዩ መንገዶች በረሃብ በድርቅ በመመታት በበሽታ አሁን በዘመናችን እንዳለው አይነት በሽታ ዓለማችን በብዙ ቀውስ ውስጥ ያለፈች ነው ግን ምናልባት አሁን ያሉ መከራዎች ሊጠቀስ የሚችል ሊጠቀስላቸው የሚችል በታሪክ ውስጥ ተመሳሳይ አይነት ሌላ መከራ ሊኖር ይችላል ይሄ ግን ወደፊት በመከራው ዘመን ማለት ነው በፍርዱ ዘመን ከቤተ ክርስቲያን መነጠቅ በኋላ በዳንኤል በሰባኛው ዓመት ውስጥ የሚሆነው መከራ ተመሳሳይ የለው እዚህ ጋር እየተጠቀሰ ያለው ይሄ መከራ ሁለተኛው አጋማሽ ላይ የሚመጣው መከራ ነው ይሄ ዓለም ከተፈጠረ ጀምሮ እሱን የሚመስል የሌለ የሆነው ይሄ መከራ የሚጀምረው ከሰባቱ ዓመት አጋማሽ ጀምሮ ነው ከዛ በኋላ እስከ መጨረሻው የሚመጣ መከራ ነው ይሄ በማቴዎስ ወንጌል ምዕራፍ 24 ላይ ታላቅ መከራ ይሆናል ተብሏል ስለዚህ ብዙ ጊዜ ታላቁ መከራ ይባላል ራእይ ምዕራፍ 7 ላይ ተጠቅሷል በዚሁ ቋንቋ ምዕራፍ 7 ቁጥር 13 ላይ ከሽማግሌዎቹ አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው ከወዴትስ መጡ አለኝ ይልና እኔም ጌታ ሆይ አንተ ታውቃለህ አልሁት ይላል አለኝም ይልና እነዚህ ከታላቁ መከራ የመጡ ናቸው ይላል ልብሳቸውንም አጥበው በበጉደም አነጹ ይላል ከመከራው የሚተርፉትን ሰዎች በተመለከተ የተነገረ ነውና ከታላቁ መከራ የመጡ ናቸው ተብሏል እግዚአብሔር የሚያድናቸውን በተመለከተ ስለዚህ ጊዜው ታላቁ መከራ የሚባለው ነው በኤርሚያስ 30 ላይ ያይቆም መከራ የተባለው ነው አስቡ አይሁዳውያንም ደግሞም በዛ አካባቢ በምድረ እስራኤል በይሁዳ የሚመጡ መከራዎችን የሚያመለክት ነው በማያምነው ዓለም ላይ እግዚአብሔር የሚልከውን ፍርድ የሚያሳይ ነው ዓለም በሙሉ ትቃወሳለች ብዙ አይነት መከራዎች ይደርሳሉ ይሄን ለመረዳት በተለይ በዮሐንስ ራእይ ላይ የሚገኘውን የጽዋ ፍርዶችን መመልከት ነው
በዮሐንስ ራእይ ላይ የማህተም ፍርዶች አሉ፣ የመለከት ፍርዶች አሉ፣ እንደዚሁም የጽዋ ፍርዶች አሉ። በተለይ በጽዋ ፍርዶች በኩል የተገለጡ መከራዎችን ስትመለከቱ የመከራውን ክብደት የመከራውን በጣም አሰቃቂነት የሚያመለክት ነው። ስለዚህ ከሱባኤው እኩሌታ በኋላ ያለው 3 አመት ተኩል የመጨረሻው አጋማሽ በታላቅ መከራ የሚታወቅ ጊዜ ነው። ዓለም ከተፈጠረ ጀምሮ የሚመስለው የሌለ መከራ የሚፈጸምበት ዘመን ነው። ዳንኤል ስለዚህም ጊዜ በትንቢተ ዳንኤል 12 ላይ እንዲህ በማለት ተናግሯል። ትንቢተ ዳንኤል ምዕራፍ 12 ህዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ይላል። ምንም ተመሳሳይ የሌለው መከራ ነው። ታላቅ ፍርድ ነው። ታላቅ መከራ ነው። ይሄ በምድር ላይ የሚሆን ነው። በዚያ ጊዜ ላይ ይሄ መከራ የሚመጣ በመሆኑ ያው የጥፋት ርኩሰት ቆሟልና ጥፋትን ይዞ የሚመጣ መከራ የሚመጣ በመሆኑ ምንድነው ያለው? ሽሹ ነው የተባሉት። እነማ? ቅሬታዎቹ። በዓለም ሁሉ ላይ ነው የሚመጣው። አስቡ፣ በምድር ሁሉ ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቀሃለሁ ተብሏል። የፊሊድልፊያ ቅሬታ ይሄ ቤተክርስቲያን ከፈተናው ሰዓት ከመከራው ሰዓት በፊት ትነጠቃለች፣ ወደ መከራው ውስጥም አትገባ። ሆኖ በመከራው ዘመን የሚገኙትን ቅሬታዎች ደግሞ እግዚአብሔር ያድናቸዋል። የሚያድናቸው ግን እንዴት ነው? የተነገራቸውን ቃል አምነው ሲሸሹ ነው። ከላይም ተነግሯል እስከ መጨረሻ የሚጸና እርሱ ይድናል ተብሏል። ስለዚህ በእምነታቸው ጸንተው ለጣዖት አምልኮ አንንበረከክም፣ በቤተ መቅደስ ውስጥ ለቆመው ለአውሬው ምስል አንሰግድም፣ አምላካችን አንዱ እግዚአብሔር እርሱ ብቻ ነው፣ አዳኛችን ንጉሳችንም ጌታ ኢየሱስ ክርስቶስ የሚመጣው የዚህ ዓለም ንጉሥ እርሱ ነው፣ እርሱን ከሰማይ እንጠብቃለን የሚሉ የመንግሥት ወንጌል አማኞች እነርሱ ማድረግ ያለባቸው ምንድን ነው? መሸሽ። እንዲሸሹ ተነግሯቸዋል። እግዚአብሔርም ከመከራው እነሱን ያድናቸዋል ማለት ነው። ክብር ለእግዚአብሔር ይሁን። ሆኖም ግን እንደሰማነው 3 ዓመት ተኩል ነው ዘመን፣ ዘመናት የዘመን እኩሌታ ነው። በቃ 3 ዓመት ተኩል ነው መከራው። ስለዚህ አጭር ጊዜ ነው። ለምን አጠረ? ያጠረበት ምክንያት ራሱ እዚሁ ላይ ተገልጿል። ቁጥር 20 ላይ ጌታስ ወራቶቹን ባያሳጥር ሥጋ የለበሰ ሁሉ ባልዳነም ነበር ይላል ካለ በኋላ፣ ነገር ግን ስለመረጣቸው ምርጦቹ ወራቶቹን አሳጠረ። ስለመረጣቸው ምርጦቹ ስለነዛ እውነተኛ አማኞች ሲል ወራቶቹን አሳጠረ በዚያን ጊዜ ይላል። እንግዲህ ለዚህ ሁሉ ጥፋትና ፍርድ መነሻ የሚሆን ደግሞ ሌላ ነገር አለ። እግዚአብሔር የሚፈርደው በዚህ ከባድ ፍርድ ዓለምን የሚጎበኘው ያለ ምክንያት አይደለም። በዚያን ጊዜ የሚኖረው ዓለም ስለሚገባው ነው። ገብቷቸዋል። እንዴት በምን ምክንያት ያልን እንደሆነ ሐሰተኞች ክርስቶሶችና ሐሰተኞች ነቢያትን በመቀበል በክህደት በጣዖት አምልኮ ለአውሬውና ለሐሰተኛው ነቢይ በመገዛት ለቅርጻ ቅርጽ ለአውሬው ምስል በመስገድ በእግዚአብሔር ላይ በፊት ለፊት ስለሚያምጽ ነው። ግን ለቅሬታዎቹ የተነገረ ነገር አለ። ምንድነው የተባሉት? በዚያን ጊዜም ማንም እነሆ ክርስቶስ ከዚህ አለ ወይም እነሆ ከዚህ አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና። እንግዲህ ከፍርዱ በፊት በመጀመሪያ ሐሰተኞች ክርስቶሶች እኔ ክርስቶስ ነኝ የሚሉ ብዙ ሰዎች ይነሳሉ። እነሱን ደግሞ እንደ ክርስቶስ የሚያስተዋውቁ ነቢያቶችም ይነሱላቸዋል። እና እነዚህ ሰዎች ሌላውን የሚስትላቸውን በውጭ ያለውን ዓለም ብቻ ሳይሆን የተመረጡትንም ለማሳት ይሞክራሉ። ቢቻላቸውስ የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ። ተአምር፣ ምልክትና ድንቅ በሚታይበት ጊዜ መቼም ሰው በዓይኑ ሲያይ በጆሮው ሲሰማ ምን ያደርጋል? ለማመን ልቡን ያዘነብላል። በተአምራትና በምልክቶች ማለት ነው። በማየት የሚመላለሱ ሰዎች በተለይ በምልክቶች ይሸነፋሉ።
إن بتمرتوا تمكاكلن قام لمن النزاع نبياتنا نميلو سووا جاسة تبنيوش كريسوزو بكزابير سمنا ميماتو تلببب انجي انديو بسيطان سم عيماتو سيطان الاكا چهونو يالو جن يجيطان سمنا ميتاكمون سلزي يتمرتوا تامانيوش بكزابير سم تدرقوال بلو ملكتنا تامر سيايو لكتلوا اچه ميشلو بات الدلال سلزي بيچالاچه يتمرتوا تنقوا ياسيتو زند ملكتنا دنك يارغالو እናንተ ግን ተጠንቀቁ ይላል እነሱ ይሞክራሉ ተጠንቀቁ ካለ በኋላ እነሆ አስቀድሜ ነገርኳችሁ እግዚአብሔር የተባረከ ይሁን አሁን ይሄንን ወደኛ ዘመን ማምጣት ምን ይችላልን በእኛ ዘመንም ቢሆን ብዙ መከራ አለ ወገኖቼ በዚህ ታላቅ የመከራ ዘመን ብዙ ዓለማችን በአመጽ እየበረታች በክፋት ያደገች በመሄዷ ምክንያት እግዚአብሔርም ነገሮችን ለመቆጣጠር ወደፊት እንደሚመጣው እንደዚህ እንደታላቁ መከራ ያለ ባይሆንም በዓለማችን ላይ ዛሬም ቢሆን የእግዚአብሔር ፍርድ አለ የምናየው ምን ሰማውን ሁላችሁም ተከታተሉት ነው ለብባሉ ነገር ግን በዚህ ውስጥ የጌታ የሆኑት የተጠበቁን መለከታለን የእግዚአብሔር አይኖች በጻድቃን ላይ በቅዱሳን ላይ የክርስቶስ በሆኑት ላይ ናቸው ዛሬም ቢሆን ነገር ግን ወገኖቼ በዚህ ዘመን የምንመለከተው ከወደፊቱ ክፉ ዘመን ጋር የሚመሳሰል አንዱ ሃይማኖታዊ ገጽታ የተላበሰው ነገር ቢኖር ምንድነው ነቢያት ነን የሚሉ ሰዎች የተነሱበት ዘመን ሐዋርያት ነን ነቢያት ነን ይላሉ በሐሰት ይነሳሉ አንዳንድ ጊዜ የዋዎችን ሊያሳስት የሚችል አዎ የጌታ የሆኑትን ቀና አማኞችን ሁሉ ሊያደናብር ሊያወናብድ የሚችል ምልክትና ድንቅ ሲያደርጉ ይታያል ጌታ ግን አስቀድሜ ነገርኳችሁ አለ በመልክትና በድንቅ መመራት የለብንም ሲጀምር ቀርበን ብንመረምረው ሐሰተኛ መሆኑን እናውቃለን ነገር ግን በማመን እንጂ በማየት አንመላለስም ወገኖቼ ራሳችንን ከዚህ መጠበቅ አለብን ሐሰተኛ ድንቆች አሉ ሐሰተኛ ምልክቶች አሉ በሰይጣን አሰራር የሚሰሩ አሉ እነዚህ ሐሰተኛ አገልጋዮች ለጥቅም ለገንዘብ ለክብር ብለው የአናገለግላለን የሚሉትን አገልግሎት እንደ ስራ የቆጠሩ ሰዎች ናቸው ስለዚህ ጌታ አስቀድሞ ነግሮናል በዚህ ዘመንም ቢሆን እንድንጠነቀቅ ያሳስበናል እናንተ ግን ተጠንቀቁ እነሆ አስቀድሜ ነገርኳችሁ ይለናል ጌታ ዛሬም ቢሆን ክብር ለጌታ ይሁን በመቀጠል ደግሞ ሌሎች የሚታዩ ምልክቶችን ይናገራል ጌታ ኢየሱስ ክርስቶስ ከቁጥር 24 እስከ 27 ያለውን እናነባለን በዚያ ወራት ግን ከዚያ መከራ በኋላ ፀሐይ ይጨልማል ልክ ይሄ ሁለተኛው አጋማሽ ሲጠናቀቅ ማለትም ሰባቱም ዓመት ሲጠናቀቅበት ጊዜ ጌታ በዓለም ላይ የመጨረሻ ፍርዶቹን መፍረድ በሚጀምርበት ጊዜ የሚሆነው ነገር ምንድነው ፀሐይ ይጨልማል ጨረቃ ብርሃኗን አትሰጥም ከዋክብትም ከሰማይ ይወድቃሉ የሰማያትም ኃይላት ይናወጣሉ በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ይውታል በዚያን ጊዜ መላእክትን ይልካል ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል ይለናል በጣም አስገራሚ ነው እዚህ ጋር ፀሐይ ይጨልማል ጨረቃ ብርሃኗን አትሰጥም ከዋክብት ከሰማይ ይወድቃሉ ይለናል የሰማያት ኃይላት ይናወጣሉ ስለዚህ በአጠቃላይ ስለ ሰማያት ኃይላት ነው የሚናገረው ፀሐይ ጨረቃና ከዋክብትን የሚመለከት እነዚህ በሙሉ ይናወጣሉ ይወድቃሉ እያለ ነው ብርሃናቸውን ይከለክላሉ እያለ ነው ያለው ይሄ ተግባራዊ ፊደላዊ የሆነ በተፈጥሮ ላይ የሚታይ ክስተት እንደሆነ ልናስብ እንችላለን ግን በዋናነት እዚህ ስፍራ ላይ በምሳሌያዊ ትርጉሙ መመልከት ተገቢ ነው በዮሐንስ ራእይ ምዕራፍ 16 ላይ ቁጥር 10 ላይ አምስተኛውም ጽዋውን በአውሬው ዙፋን ላይ አፈሰሰ መንግስቱም ጨለማ ሆነ ይችላል ስለዚህ የፀሐይ መጨለም
የሚያሳይን የአውሬውን መንግስት መጨለም እንደ ፀሐይ የሚታዩት በጣም የስልጣን የመንግስት ዙፋን መነሻ የሆኑ የሚመጣው አለቃ የሮሙ አለቃ አውሬው የተባለው ዓለሙን በዛ ጊዜ የሚገዛው በምድር ላይ የዲያብሎስ ጉዳይ ዋነኛ አስፈጻሚ የሆነው ኃይል ዋናው የስልጣን ምንጭ እዛ ጋር ይፈረድበታል። ይሄ ፀሐይ ጨለመች በሚለው የሚወሰድ ነው። ከዛ በኋላ ግን ስልጣናቸውን ከዚያ ያገኙ በአገሮች ሁሉ የሚገኙ የአውሬው ተወካዮች ቀጣዮች ባለ ስልጣናት አውሬው የነገስታት ንጉስ ከሆነ ነገስታቱ ማለት ነው በየስፍራው የሚገኙት ነገስታት ስልጣናቸውን ከዛ የተቀበሉት በሙሉ ምን ይባላሉ? እንደ ጨረቃ ይወሰዳሉ። ለምን? ስልጣኑ ያው አንድ ስልጣን ነው ከዛ የተወሰደ ነው። ነገር ግን እነሱ በሚገዙባቸው በነገሱባቸው አገሮች ላይ የአውሬውን ስልጣን ተግባራዊ የሚያደርጉ ናቸው። ከዛ በኋላ ደግሞ የተለያዩ አስተዳደሮች ደግሞ በመላው ዓለም ይኖራሉ። የመጨረሻ ከህዝቡ ጋራ የሚገናኙ አስተዳደሮች፣ የመጨረሻ እርከን ላይ የሚገኙት አስተዳደሮች፣ እነሱ ደግሞ በከዋክብት ይመሰላሉ። ስለዚህ እዚህ ስፍራ ላይ ያለው የፀሐይ የጨረቃና የከዋክብት ተዋረድ የዚህን ዓለም ስርዓተ መንግስት በተለይ ከቤተ ክርስቲያን መነጠቅ በኋላ የሚመጣውን ዲያብሎሳዊ የሆነ አጋንንታዊ የሆነ የዓለም አስተዳደር የሚመለከት ነው። ዛሬ ምናልባት ሰዋዊ አስተዳደሮች ይኖራሉ። ሰይጣን ከጀርባ ሆኖ ሊሰራ ይችላል። ግን በአብዛኛው ሰዋዊ ያው የተለያዩ ስርዓቶች አሉ። በተለያየ መንገድ ስርዓተ መንግስቶች ይመሰረታሉ። እና እንደዛ ሊሆን ይችላል የዛሬው የዚህ ዓለም ገዢ ምንም እንኳን ነገሮችን ከኋላ ሆኖ የሚቆጣጠር ቢሆንም በሚመጣው ዘመን ግን ስልጣኑን በቀጥታ በይፋ የሚሰጠው ዘንዶ እንደሆነ ተነግሮናል። ራእይ ምዕራፍ 13 ላይ ማለት ነው። ለአውሬው ስልጣንን የሚሰጠው ዘንዶ ዲያብሎስ ራሱ ነው የቀደመው ባ። ስለዚህ ከዛ በኋላ ያሉት በፀሐይ በጨረቃና በከዋክብት የሚመሰሉት አጋንንታዊ አስተዳደር ባጠቃላይ ይፈረድበታል። ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም። ምክንያቱም ፀሐይ ዋናው ከተመታ ጨረቃ እኮ ብርሃኗን የምታገኘው ከፀሐይ ነው። ፀሐዩ ከተመታ ጨረቃም ብርሃን አይኖራትም። ከዋክብት ይወድቃሉ ማለት ሁሉም የዚህ ዓለም ነገር ይፈርሳል። ከዛ በኋላ የሰማይ ኃይላት ይናወጣሉ። ልክ የነዚህ የምድር ባለስልጣናትና ከፍ ያለ ስፍራ የያዙት እንደ ሰማይ ኃይላት ነው የተወሰዱት። ታላላቅ ኃይሎች ሆነው ነበረ ሲሰሩ የነበረው። ነገር ግን ይፈረድባቸውና ይዋረዳሉ ማለት ነው። ይሄ ነው ፍርዱ። እንግዲህ ታላቁ መከራ ላይ መጨረሻ ላይ የሚሆነው ይሄ ነው። በአውሬው ዙፋን ላይ ጽዋውን እግዚአብሔር ያፈሳዋል እና ያን ጊዜ የዚህ ዓለም አስተዳደር በሙሉ ከተፈረደበት በኋላ እንግዲህ ለዚህ ተግባራዊ ሁኔታ የምታገኙት ራእይ ምዕራፍ 16 እና ዮሐንስ ራእይ ምዕራፍ 19 ላይ ነው። ራእይ 16 ላይ በአርማጌዶን ሰዎች እንዴት እንደሚሰበሰቡ እና ሰይጣን እንዴት እንደሚሰበስባቸው ያንንም ጌታ ኢየሱስ ክርስቶስ በኃይል እንዴት እንደሚፈርድባቸው ያሳየናል። ራእይ 19 በአምባ ላይ ፈረስ ሆኖ በመምጣት እየተዋጋ እየፈረደ እንዴት እንደሚመጣ፣ በአፉ ሰይፍ እንዴት እንደሚገድላቸው፣ አውሬውና ሐሰተኛው ነቢይ ከነህይወታቸው ተይዘው ወደ እሳት ባህር እንዴት እንደሚጣሉ፣ የቀሩትም በፈረሱ ላይ ከተቀመጠው ከእርሱ ከአፉ በሚወጣው ሰይፍ እንዴት እንደሚፈረድባቸው ይናገራል ራእይ 19። ስለዚህ የዚህን ዓለም ስርዓት በሙሉ ወደ ዜሮ የሚያወርድበት ወይም ደግሞ የሚያፈራርስበትን ፍርድ ነው የሚያሳየው። ልክ ይህንን በሚያደርግ ጊዜ ምንድን ነው የሚሆነው?